በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላምና በጤና አደረሳችሁ። ጾመ ፍልሰታ በሀገራችን በኢትዮጵያ በየገዳማቱ በየአድባራቱ በየአጥቢያ ቤተክርስቲያን ከሊቅ እስከ ደቂቅ ከህፃን እስከ አዋቂ ሁሉ ናፍቆ የሚጠብቀው በረከት የሚገኝበት ብዙዎች በእግዚአብሔር ፊት ደጅ የሚጠኑበት ደስ የሚል የሚናፍቅ ጾም እንደሆነ በሁሉ ዘንድ ይታወቃል። በዚህ ዓመት ደግሞ ከምን ጊዜውም በላይ ልባችንን መንፈሳችንን ለእግዚአብሔር አስገዝተን በእግዚአብሔር ፊት አብዝተን ልንጾም ልንጸልይና ልናለቅስ የሚገባበት ጊዜ እንደሆነ በሁሉ ዘንድ የታወቀ ነው። ምክንያቱም ሀገራችን ኢትዮጵያ በሚያሳዝን ፈተና ውስጥ ነው ያለችው። ህዝባችን በመሰደድ